ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር በቀደመው ዘመን የሚኖር አንድ እንጨት ቆራጭ ነበር። ይህ እንጨት ቆራጭ ወደ ጫካና ወደ ተራራ በየቀኑ ይሄደ እንጨት እየቆረጠ ያመጣ ነበር። ይሄ እንጨት ቆራጭ የመጨረሻ ስስታም እንደነበርም ይነገርለታል። ከብር የተሰራ ቃውንና ገንዘቡን ሁሉ ሸሽጎ ከማስቀመጡ የተነሳ ወደ ወርቅ እስኪለወጥ ድረስ አልነካውም ብሎ ቆልፎ ያቆየዋልም ይባላል። በዓለም ላይ ካለ ከማናቸውም ነገር አስበልጦ ወርቅ ይወዳል። አንድ ቀን እንደ ልማዱ ጫካ ሄዶ ሳለ አንድ ነብር ድንገት ይመጣበታል። ለማምለጥ ብዙ ቢሮጥም ሊያመልጥ አልቻለም። ነብሩ የሰውየውን ልብስ በጥርሱ ነክሶ አንጠልጥሎ ይዞት ይሄዳል። የእንጨት ቆራጩ ልጅ አባቱ የደረሰበትን አደጋ በመመልከት ጦር ይዞ እየሮጠ ሊያድነው ይመጣል። ነብሩ ሰው አንጠልጥሎ ስለሆነ የሚሮጠው ልጁ ቀድሞ ደረሰበት። ነብሩ ሰውየውን የያዘውን የልብሱን ጫፍ ነክሶ በመሆኑ አባት አልተጎዳም ነበር። ልጁ ነብሩን ሊወጋ ገና ሲቃጣ አባትየው ያያል። ከዚያም ጮክ ብሎ ልጄ አደራህን ቆዳውን እንዳታበላሸው፣ ቆዳው እንዳይበላሽ ቆዳውን ሳትበሳ ለመግደል ከቻልክ ብቻ ግደለው። በዛሬ ጊዜ የነብር ቆዳ ስንትና ስንት ያወጣል መሰለህ አለው። ልጁም አባዬ አንተ ዳን እንጂ ለቆዳው አትጨነቅ አለው። አባትም የለም ልጄ፣ በነብር ቆዳ ቀልድ የለም። ዋጋው የትየለሌ ነው። ቆዳውን ሳታበላሽ ነው መግደል ያለብህ እያለ አባት በነብር ተይዞ ይለፈልፋል። አባት ይሄንን መመሪያ እየሰጠ ሳለ ነብር ሆዬ አንጠልጥሎት ወደ ጫካው እመር ብሎ ይገባል። ነብሩ ልጁ በጭራሽ ደርስበት ወደማይችልበት ጥቅጥቅ ያለ ደን ውስጥ ገባ። አባትየውንም ብጭቅጭቅ አድርጎ ጨረሰው። ልጅም ዐይኑ እያየ አባቱ በነብር ሲወሰድ ተመለከተ። ውድ የአዲስ 1879 አድማጮች፣ ከህልውናችን በላይ የነብር ቆዳ ከሚበልጥበት ዘመን ያድነን። ብሩ ወርቅ እስከሚሆን ኑሮ ከሚያማቅቀን ክፉ የስስት ቀን ያውጣን። ሕይወታችንን የሚያተርፍልንን ወጣት በብር እመን ከምንልበት ሕይወት ይሰውረን። የነብሩን ቆዳ ስንንከባከብ የሰው ቆዳ እንዳይበሳሳ መጠንቀቅ አለብን። መክሊት ስናባረር የሕዝባችንን ምሬት እንዳናባብስ፣ የአንዱን ጉሮሮ ስንዘጋ የሌላውን ባዶ እንዳናደርግ ፍጹም ግንዛቤ ሊኖረን ይገባል። ለክቡሩ የሰው ልጅ ከበሬታን እንስጥ። ይህንንም አመቻጣ ነው ክብር ለሚሰጠው የሰው ልጅ ክብር እየሰጠን በመተባበር እየሠራን ደግነትን አስፍነን መልካምነትን አንግሰን እየኖርን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም በንዳይ ነው ለወዳይ ዘመደው ያጋሩ። እርሶ በነካጆ
የሚለውን እየጣት መለከት እነካ ማድረግን እንዳይዘነጉ ከለም ብናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን። አዲስ 1878